كتاب التوحيد كفل هلات بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته دمنا الله ودنا يا كتاب التوحيد يا عمدة الأحكام እንሻላ ዛሬ እንግዲህ ፕሮግራማችን ኪታቡ ተውሂድን የምንማርበት የጊዜ ሰሌዳችን ላይ እንገኛለን እንሻላ በዛሬ ክፍል ሁለት ፕሮግራማችን እንግዲህ በቀጥታ ወደ ኪታቡ ተውሂድ ዋና ትምህርታችን እንገባለን እንግዲህ እንሻላ በትምህርታችን አቀራረብ መሰረት እንግዲህ በቅድሚያ መትኑን አነብላችኋለሁ ማለት ነው آه بسم الله الرحمن الرحيم كتاب التوحيد الى إن على فوس من وقول الله تعالى وما خلقت الجن والانس الا ليعبدون الى آه وقول الله تعالى ولقد بعثنا في كل امة رسولا ان اعبدوا الله واجتنبوا الطاغوت <applause> هي إيه ثانيا قران آيا نو وقوله تعالى وقضى ربك الا تعبدوا الا اياه وبالوالدين احسانا الى آه وقوله تعالى واعبدوا الله ولا تشركوا به شيئا وقوله تعالى قل تعالوا አትሉ ማ حرم ረቡኩም عليكم الا تشركوا به ሸይአ وبالوالدين احسانا ان شاء ዛሬ እንግዲህ የምናያቸው እነዚህን አምስት የቁርአን አያዎችን ነው እንግዲህ ሙአሊፉ ኪታባቸውን የጀመሩት በእነዚህ አምስት የቁርአን አያዎች ነው እንሻላህ እንግዲህ እኛም በዛሬው ፕሮግራሚ እንግዲህ እነዚህን የቁርአን አያዎች በመተንተን ትምህርታችንን ኢንሻላ እንጀምራለን አላህ ስብሓንሁ ወተላ እንግዲህ ምን ይላል ወቀውል ተዓላ ተላ የተከበረው ከፍ ያለው ጌታ ንግግር ማለት ነው ወማ ማለት አፍራሽ ነች ወማ ከለቅቱ አልፈጠርኩም ማለ አህ አልጅነ ጅንን አልፈጠርኩም ወልኢንሰ የሰውንም ልጅ አልፈጠርኩም ጅንንና የሰው ልጆችን ወይም ጋኔንንና የሰው ልጆችን አልፈጠርኩም ኢላ ማለት ሲቀር ማለት ነው ኢላ ሊያዕቡዱን እኔን ሊያመልኩኝ እኔን ሊገዙኝ ቢሆን እንጂ ይላል ሱረቱ ዛሪያት አንቀጽ 56 ላይ የተጠቀሰ ነው ሌላው ሁለተኛው የቁርአን አያችን እንደዚሁ የሱረቱ النحل አንቀጽ 36 ላይ የተጠቀሰ አያ ነው وقوله تعالى الله سبحانه وتعالى ከፍ ያለው ጌታችን ምን ይላል? ወለቀድ ولقد በእርግጥም ልከናል አላ አላህ ፊ ኩል ኡመትን በሁሉም ህዝቦች ዘንድ ማለት ነው ረሱለን መልእክተኛን ልከናል አላ አላህ ምን የሚል መልእክት አዚዞ ነው እነዚያን ነቢያቶች አላህ የላከው አንዕቡዱ ላሃ አላህን ብቸኛ አድርገው እንዲገዙና ወጅተኒቡ እንዲርቁ አጣዉት ጣዖታትን ማለት ነው ከአላህ ውጭ ያሉ የሚገዟቸውን አማልክቶች በሙሉ እንዲተዉ ይሄንን ለህዝቡ እንዲያስጠነቅቁ መልእክተኞችን በእርግጥም ልከናል ይላል አላህ ሌላው ሶስተኛው የቁርአን አያ ነው ወቀውሊህ ተዓላ وقضى ربك ጌታህ አደራ ብሏል ይላል الله سبحانه وتعالى وقضى አይ አመረ ወወሳ ማለት ነው አዟል አደራ ብሏል ማለት ነው ምንድን ነው እንግዲህ አደራው አላ ተዕቡዱ ላታመልኩ ነው ኢላ እያሁ እሱን ብቻ ሲቀር ማለት ነው ሌላን አካል ላታሻርኩበት ብሎ አላህ ይሄንን አደራ ተናግሯል ማለት ነው ወቢልዋሊደይኒ ለወላጆችም እንደዚሁ ኢህሳና መልካም ልትውሉ አላህ Subhanahu Wa አደራ አደረ አብሏል አያው ሱረቱል ኢስራ አንቀጽ 23 ላይ የተጠቀሰ አያ ነው ኢንሻአላህ አራተኛው የቁርአን አያ ወዕቡዱላሃ አላህን ተገዙ ወላ አታጋሩበት ቢሂ በሱ ላይ ሸይአ ምንም ነገር ቅንጣት ነገር ብትሆንም በአላህ ስብነሁ ወተዓላ ላይ እንዳታጋሩ ይላል አላ በሱረቱ ኒሳ አንቀስ 36 ላይ የተጠቀሰ አያ ነው የመጨረሻው የቃል በቃል ትርጉማችንን የምናቀርበው ቁርአን አያ ደግሞ ምን ይላል ቁል ብለህ በላቸው ይላል አላህ ተዓለው ኑ ማለት ነው ቀረቦ ወደ እኔ ማለት ነው ተለው አትሉ አነብላችኋለሁ እነግራችኋለሁ እዘረዝርላችኋለሁ ማለት ነው ማሐረመ ረቡኩም ጌታችሁ በእናንተ ላይ እርም ያደረገውን ማለት ነው ማሐረመ እርም ያደረገውን ረቡኩም ጌታችሁ አላህ ስብሓናሁ ወተላ አለይኩም በእናንተ ላይ እርም ያደረገውን ኑቅረቡኝ ልንገራችሁ በላቸው ይላል አላ። እንግዲህ አላህ እርም ካደረጋቸው ቁልፉና ትልቁ ነገር ምንድነው አላ ቱሽሪኩ ላታጋሩበት ነው ቢሂ ሸይአ በሱ ላይ ቅንጣትም ምንም ነገር ምንም ነገር ማለት ነው የሽርክ ትልቅ ትንሽ የለውም ማለት ነው አላህ ላይ ፈጽሞ በአይነት ትልቁ ሽርክ ትንሹ ሽርክ ይያልን እንከፋፍለዋለን እንጂ ሁለቱም በአላህ ላይ ፈጽሞ ተገቢ አይደለም ማለት ነው አይ ይሄ ትንሽ ሽርክ ነውና ችግር የለውም የሚባል የለም ሸይአ ሁሉንም አይነት የሽርክ አይነት ዝግ ታደርጋለች ይቺ ሸይአ የምንትለው አቃል ማለት ነው ይሄም እንግዲህ ሱረቱል አንዓም ላይ የተጠቀሰ ነው ከ151 እስከ 153 ላይ ሰፍሮ እናገኘዋለን ማለት ነው እንግዲህ ይህ ክፍላችን እንግዲህ የሚያጠነጥነው በእነዚህ አምስት የቁርአን ክፍሎች ላይ ነው ማለት ነው እነዚህ የቁርአን አያዎች እንግዲህ ትልቅ ትልቅ መልእክት ይዘው ነው የምናገኛቸው እያንዳንዱን የቁርአን አያ እንግዲህ ምንድን ነው መልእክቱ ከተውሂድ ጋር ምን ያያ ይዘዋል የሚሉትን ትምህርቶች እንሻላ በመቀጠል ደግሞ ትንታኔያቸውን እናያለን ማለት ነው በአላህ ፈቃድ የመጀመሪያውን እንግዲህ ወማ ከለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን የሚለውን ስናይ እንግዲህ መክለቅ ብሎ ማለት ወማ ከለቅቱ ሲል ወከለቅቱ አልከልቁ ሆወ ኢብዳዑ ሸይኢ ይሪ አስሊን ፈውዛን ነገር ሲተነትኑት ብሎ ማለት ነገር ያለምንም መሰረት ያለምንም መሪ ኢህትዛ ማለት ያው ኢክትዳ ማለት ነው ይሄን ስፈጥር እንዲያርግ ይሄን ስራ ይሄን ስታረገው ይሄ ይሆንልሃል እያለ የሚያሳይ መሪ ሳይኖር ያለምንም መሰረት አንድን ነገር ማስገኘት ኸልቅ ይባላል መፍጠር ማለት ነው ይሄንን ማድረግ የሚችል ደግሞ አላህ Subhanahu Wa ነው ስለዚህ የሰውንም ልጅሁን ጅንን ጂንን አላስገኘሁም እያለ ነው ማስገኘት የሚችል መፍጠር የሚችል ጌታ አላህ ስብሁ ወተላ ነው ሌላው እንደዚሁ ቀጥለን እዚ የቁርአን አያ ላይ የምናየው ነገር ወማ ለቅቱ ልጅነ ወልኢንስ ላ ሊያቡዱን ይላል ሌሎች መብራራት ያለባቸው ሁለት ቃሎች ጅንና ኢንስ የሚለው ነው ምን ማለት ነው ን ና ንስ አልጅን መሉቃቱን ሊላ ዘ ጅኖች እንግዲህ ጋኔኖች የአላህ ስብሓነሁ ወተዓላ መክሉቃቶች ፍጥረታቶች ናቸው ስሜየት ጅነቱን ሊአነሃ ተክተፍየ ዓን ልአንظር ከአይን የተሰውሩ የማይታዩ ስለሆነ ጅኖች ጅን የሚል ስም ተሰጥታቸው ማለት ነው ፈላ ነራሃ ማየት ስለማንችል ማለት ነው انس اندزه اه انس اه ويم يسولج تبلو اندزه انس تبلو يتسد تباتشو سيامي انتم يا بني ادم الانس وسمي الناس بالانس لان الانسان يستوحش لوحده ويؤنس بغيره فالانسان من طبيعه خلقه انه يؤنس بالناس بتشون سيون يسولج قريلوال ይከፋዋል ይጨነቃል ስለዚህ አንዱ ለአንዱ ጭርታን የሚያስወግድለት ነው ለዚህ ነው ኢንስ የተባለው ሊአነ ልኢንሳን የስተውሒሹ ሊወሕድ ብቻውን ሲሆን ጭር ይለዋል ብቸኝነት ይሰማዋል ማለት ነው በዚህ ምክንያት እንግዲህ ኢንስ ተብሏልና ወዩአነሱ ቢይሪህ በሌላው ያ ጭርታው ይገፈፍለታል አንዱ በአንዱ የእንትን ማለት የመበረታታት አንዱ ለአንዱ ሞራል የመሆን አቅም የመሆን ጉልበት ስላለው ነው ይላሉ እና እነዚህ ሁለት ስያሜዎች እንግዲህ ቁርአን ውስጥን በብዛት ይመጣሉ ማለት ነው እንሻላ። ወማ ከለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን እኔን ሊገዙኝ ቢሆን እንጂ አልፈጠርኳቸውም ይላል ኢላ ሊያዕቡዱን ማለት እንግዲህ ሰለፎች እንደተረጎሙት ኢላ ሊዩዋሒዱን እኔን አንድ አድርገው በተውሒድ ሊገዙኝ ማለት ነው እንግዲህ ኢላ ሊያዕቡዱኒ مخلصين ሊዲን للدين لأنها لأنها إضافة إلى الياء إلا ليعبدوني أن العبادة لا تكون عبادة إلا بالتوحيد بل العبادة هي التوحيد عبادة عبادة لسن يمي كلاون قديه بلن بقواعد الأربعة كرآتات كلا بتوحيدنا يا عبادة تلقو مالت بالومالت أساك أستككك لن يواغان دي نورو ሲኖር ነው ተውሂድ ከለለው አላህን በብቸኝነት ካላመለክንበት ባዳው ባዳ ሊሰኝ አይችልምና አላ ስብን ወተላም እንግዲህ በዚ ቁርአን አያ ላይ ጠበቅ ያደረገው ለዚያም ነው ማለት ነው ዳ መን ሰላ ላህ ወደ ወመን ሳመ ሊላህ ወደ መን ዘካ ሊላ ወሐደ من هج لله وحد أما من عبد لغير الله فهذا ما وحد وما عبد في الحقيقة وإنما هو عابد لغير الله سبحانه وتعالى በእያንዳንዱ የዒባዳ ዘርፎቻችን ላይ ትልቅ ጥንቃቄ ማድረግ አለብን በሐጁ በሶላቱ በጾሙ አላህን በብቸኝነት መገዛትና ማምለክ ተገቢ ነው ማለት ነው በዚህ በዒባዳ መካከላችን ሌላ አንዲት ነገር ከገባች ሙሉ በሙሉ ባዳችን ገደል ይገባል ማለት ነው በመሆኑም የዝህን የቁርአን አያ መልእክት መረዳት አለብን ሼኹ ለምን አመጡት የሚል ጥያቄ ልናመጣ እንችላለን አናላህ ተላ አክበረ አነሁ ማ ከለቀ ልኢንሳን ወልጅነ ኢላ ሊዒባደቴ አላህ በግልጽ አስቀምጧል የሰውንም ልጅሁን ጅኖችን የፈጠረበት ትልቁ መሰረታዊ አላማ ። እሱን በብቸኝነት ልንገዛው ነው ፈህየ በያኑን ልልሕክመት ፊ የተፈጠሩበትን ዓላማ ግልጽ አድርጓል ማለት ነው ፈለም የሪድ ምንሁም ማ ትሪድሁ አሳደቱ ምን ዓቢድሃ ምን ልኢዓነት ለሁም ብልርዝቅ ወልእጥዓም እንግዲህ የምድር አማልክቶች ተብለው ሰዎች የሚያመልኳቸው ነው እየተባለ ብዙ ሰው የሚዋደቅላቸው ሰዎች የምድር ጣዖታቶች እንደሚፈልጉት አላህ ማብላት ማጠጣት ሪዝቅ አይፈልግም ከባሪያዎቹ ወኢነማ አራዳ ልመስላሐተ ለሁም እንዲያውም አላህ ከእኛ የሚፈልገው የእኛ ሀያታችን እንዲስተካከል እሱን በተውሒድ አምልከን ትክክለኛ ዒባዳ ለሱ ፈጽመን ጀነት እንድንገባ ነውና እንደ ምድራዊ የውሸት አማልክቶች ገንዘብ መሰብሰብ ለስሜታቸው እንደፈለጉ ሰዎች ላይ መጫወት ይሄ ይሄ የአላህ Subhanahu Wa ባህሪ አይደለም ማለት ነው ወሙናሰበቱ አየት ሊልባብ በዚህ በመጀመሪያ ክፍላችን እንግዲህ እቺ የቁርአን አያ እንዴት ልትቀርብ ቻለች ብለን ልናነሳ እንችላለን ተዱሉ تدل على ውጁብ ተውሂድ توحيد ግድ መሆኑን ታስተምረናለች ማለት ነው አለ። إيه توحيد بلو هو إفراد الله بالعبادة الله بعبادة عبادة بجنة ما درجن لأنه ما خلق الجن والإنس إلا لأجل ذلك سيسوم لجهون جن لا للا نقر على التفت أروم لا لتوحيد الله نبع بجنة لمكزات بهون جمالتنا በዚህ አያ ሌላው ትኩረት የሚደረግበት ትልቁ ነገር ምንድን ነው አላህ ስብሓነሁ ወተላ የሰውም ልጅሁን ጋኔኖችን የፈጠርኩት እኔን ሊገዙኝ ቢሆን እንጂ ብሏልና አላህን መገዛት ወይም ዒባዳ ብሎ ማለት ምንድን ነው ብለን ጥያቄ ልናነሳ እንችናለን ሸይክ እንግዲህ በጥሩ ሁኔታ ገለጸውታል ምን ይላሉ العبادة اسم جامع لكل ما يحبه الله ويرضاه من الاقوال والاعمال الباطنة والظاهرة بلو ترجم ستة وثالة. العبادة اسم جامع اكل اي هنا اسمنا عبادة سيبال مالتنا صلاة زكاة والله ان خوفو خوف مالتنا محبة ሁሉም አይነት አምልኮ ወደ አላህ የምንቃረበባቸው ተግባራቶች በሙሉ እዚህ ውስጥ ይገባል ማለት ነው ሊኩሊን ማዩ ሊኩሊ ማ ይحبه الله ويرضاه የሚወደው የሚያፈቅረው ተግባር በሙሉ ነው የሚገባው ይሄ ይሄ ማለት ምን ማለት ነው الله የሚወደውና የሚያፈቅረው ነገር ብሎ ማለት ነቢዩ ዓለህ ሰላት ወሰላም በሐዲሳቸው ያዘዙን ተግባራቶች አላህ በቁርአን የዘረዘራቸው ተግባራቶች ከከለከለውም መከልከል ነቢዩ ዓለህ ሰላቱ ወሰላምም ከከለከሉት መታቀብ ሁሉ ማለት ነው ይሄ ሁሉ እዚህ ውስጥ ይገባል የሚወደው ነገር ብሎ ማለት ምን ማለት ነው የሚለውን ይሄ ሁለቱ ገለፃ ይመልሰዋል ማለት ነው አላህ የሚወደው ነገር ብሎ ማለት ከከለከለው መታቀብ ባዘዘው ነገር ቀጥ ማለት ነው ሚን ልአቅዋል ከንግግር ወልአዕማል ልባጢነቲ ወዛሂረቲ በግልፅም የሚታይ በውስጣችንም የምንፈጽማቸው የንግግርም ሁን የሥራዎችን ስያሜ ጠቅልሎ የያዘ ተግባር ነው ባዳ ብሎ ማለት ለምሳሌ በግልጽ የሚታዩ እነ ሰላት እናሐጅ ሉ እነጾም አሉ በውስጥ ደግሞ መፍራት አለ ሰደቅ አለ፣ ተወኩል አለ ሹ አለ ይሄ ሁሉ እልብ ላይ ያለ ሥራ ነው ስለዚህ እነዚህን ሁሉ ጠቅልሎ ይይዛል ማለት ነው ከዚህ የቁርአን አያ ምን ይዛቸው ብዙ ነጥቦች አሉ የመጀመሪያው ውጁቡ ኢፍራድላሂ ብልዕባደት አላ ጀሚዒ ሰቀለይን አልጅን ወልኢንስ የሰውም ልጅሁን ጅኖች እንግዲህ አላህን በብቸኝነት መክሉቃት የተባለ በሙሉ አላህን በብቸኝነት ማምለክ እንዳለበት በተለይ በተለይ ደግሞ ሁለቱ ሰቀለይን ይባላል كباب بعد فترة تاتوش هلا جنا جنوش الله هن ببتشني تمام مملكة دال بتشو يا سيل هلا بيان الحكمة من خلق الجن والإنس يا جنا جنوش يا تلك وتباب من هنا تبرار بزاري جن. بس وستنيو رغم أن الخالق هو الذي يستحق العبادة دون غيره ممن لا يخلقو ሌላው ሦስተኛው ነጥም ምንድንነው አነልካሊቀ ፈጣሪ ሁወ ለ የስተሕቁ ልዕባዳ ግድ የሚሆንለት የሚገባው ማለት ነው ዱነ ገይሪህ መላ የክልቁ ከማይፈጥሩ ሌሎች አማልክቶች በተለየ ሁኔታ ካሊቃችን አላህ ስብሓንሁ አምልኮት አምልኮትና ዒባዳ ሙሉ በሙሉ ለእርሱ እንደሚገባ ያሳያል ማለት ነው ሌላው አራተኛው በያኑ ና ላህ ስብሓንሁ ወተላ አን ከልቅህ ወሓጀት ልልቅ ኢለይህ ሊአነሁልካልቁ ወወ ን ወሁም መክሉቁን በሌላው የተረዳነው ነገር ምንድነው የአላህን ስብሓንሁ ወተላ ሀብታምነት ከፍጡራን ፈጽሞ የማይፈልግ መሆኑን መሆኑንና ፍጡራኖች ደግሞ ሁሌም ከሱ ፈላጊዎች እንደሆንን መረዳት እንችላለን ማለት ነው በአጠቃላይ እንግዲህ የመጀመሪያው አያት ንታኔ ይሄን ይመስላል ማለት ነው ሌላው ወደ ሁለተኛ የቁርአን አያ ስንገባ ወለቀድ ባስና فی كل امتنا رسولا ان يعبد الله واجتنب الطاغوت እንግዲህ ምን ይላል በእርግጥም ወደ ሁሉም ህዝቦች ዘንድ መልእክተኞችን ልከናል ይላል እዚ አያ ላይ እንግዲህ አላ ለሁሉም ህዝቦች ከጣዖታት ይርቁ ዘንድ መልእክተኞችን እንደላከ በግልጽ ተናግሯል ማለት ነው ጣዉት የሚለው ጉዳይ እንግዲህ እዚህ ላይ በደንብ መብራራት አለበት አጣዉቱ ጣዉት የሚለው እንግዲህ ስያሜ ሙሽተቁን ሚነጡያን ጡያን ከሚለው ቃል የተገኘ ነው ማለት ነው ጣዉት የሚለው ጣዉት ማለት ወ ሙጃወዘቱ ልሐድ በቋንቋ ደረጃ እንግዲህ ጧት ብሎ ማለት ድንበር ማለፍ ማለት ነው ድንበር ማለፍ እያየ ነው አላህ እያለ አላህ መመለክ ሲገባው የአላህን ተመላኪነት ትተን ድንበር አልፈን ሌሎች ሰው ሠራሽ አማልክቶችን ሰው ሰራሽ ጣዖታቶችን እናመልካለን ማለት ነው ይ ነው ጧት የተባለበት ምክንያት فقد فسره السلف ببعد أفراده قال عمر بن الخطاب رضي الله عنه الطاغوت الشيطان طاغوت من إلى عمر قلس مالتنا طاغوت شيطان اللوتال. وقال جابر رضي الله عنه الطواغيت كهان كانت تنزل عليهم الشيطان جابر دقمو طاغوت يميلون قال ኩሃኑን ደጋሚዎች ናቸው አሉ ካነት ተንዚሉ ዓለይህም ሸያጢን ሰይጣናት ይወርዱባቸው የነበሩ ደጋሚዎች ናቸው ኩሃኖች ይላሉ እነዚያ ደጋሚዎች ሰውን አላህን ማምለክ ሲገባው ሸይጣን እንዲያመልክ ስለሚያደርጉ እነሱን ነው እንግዲህ ጣት ብለው የጠሯቸው ማለት ነው ጃቢር ረያ ላሁ ንሁም እንዲሁ ሙጃሂድ ምን ይላሉ ወቃለ ሙጃሂዱን አጣጉቱ ጣጉት ብሎ ማለት አሸይጣኑ ፊ ሱረቲ ልኢንሳን በሰው መልክ ተመስሎ ያለ ሸይጣን ማለት ነው ጣጉት ይላሉ የተሐከሙነ ኢለይህ ሰዎች በሱ የሚፋረዱበት የሆነ ወሁ ወሷሂቡ አምርህም የነገራቸው የጉዳያቸው ባለቤት ማለት ነው የሚፈርድ ፈራጅ ደጋሚ ማለት ነው አዋቂ ነኝ ብሎ ሰዎችን የሚያሳስት ዒባዳቸውን የሚያስለቅቅ ትክክለኛውን የአላህን አምልኮት እንዲተው የሚያደርግ ድግምተኛ ካሂን ጣዕት ይባላል ብለው ሙጃሂድ ትርጉም ሰጥተውታል ማለት ነው ማሊክ እንደዙ አጣዕቱ ጣዕት ብሎ ማለት ኩሉ ማዕቢደ ሚን ዱንላህ ከአላህ ውጭ ያለ ተመላኪ ነገር የሚመለክ ሁሉ አላህ ነበር መመለክ ያለበት ከአላህ ውጭ ሁሉ ያለ የሚመለክ ነገር ጣጉት ይባላል ብለው ገልጸዋል ማለት ነው ከዚሁ ርእሳችን ሳንወጣ ጣጉት ከሚለው ማለት ነው የኢብን አልቀይም ንግግር ደግሞ እጅግ ያማረ ሆኖ እናገኘዋለን አጣጉቱ ይላሉ ኢብን ልቀይም ጣጉት ብሎ ማለት ማ ተጃወዘ ቢሂ ለዐብዱ ባሪያው ድንበር ያለፈበት ነው ሐደሁ ድንበሩን መዕቡዲን ከተመላኪያው መትቡዒን ወይ ከተከታይ አው ወይም እሽ ከሚባል ማለት ነው ይህ ሁሉ ለአላህ ነበር የሚገባው መዕቡዳችን አላህ ስብሓነሁ ወተላ ነው የእኛ ያንን ሁሉ ድንበር አልፈው ለሰው ሲያደርጉት ማለት ነው ፈጣغቱ ኩል ቀውሚን የሁሉም ህዝብ ታቸው ጣዖታቸው መየተሐከሙ ኢለይ ወደ እርሱ የሚፋረዱበት ውሳኔ የሚፈልጉበት ይረ ላህ ወረሱሊህ ከአላህና ከረሱል ውጭ ሁክም የሚፈልጉበት ብይን የሚፈልጉበት ቁርአንን በመተው ሐዲስን በመተው ከዚያ ሰው ጋር ትድድር የሚፈጽሙበት ነገር ሁሉ ጣጉት ይባላል ማለት ነው አው የዕቡዱነሁ ምን ዱንላህ ለምሳሌ ብናይ ከአላህ ውጭ አመልኳቸዋል አው የተቢነሁ ላ ገይር በሲረት ሚና ከአላህ ያልሆነ እውቀትን መሰረት ያላደረገ ተከታይነት ይታይባቸዋል ማለት ነው አው ዩጢዑነሁ መርሐባ ይሏቸዋል ፊማ ላ የዕለሙነ በማያውቁት ነገር ጣዖታት ምንም የማያውቁት ነገር ናቸው ደጋሚዎችም ልክ እንደዚያው ማለት ነው አነሁ ጣዓቱ ላህ የአላህ ጠዓ ሁኖ እያለ በማያውቁት ነገር እነሱም መርሐባ ማለታቸው ፈሃዚህ ጠዋቲ አለም። ይሄ እንግዲህ በአለም ላይ የምናየው የተለያዩ የጧውት አይነቶች ሁኔታ ነው እንግዲህ የቁርአን አያውን ትልቅ መልእክት እንግዲህ ስናይ አላህ ምን ይላል እነሁ بعث في كل امه اي في كل طائفة وقرن من الناس بي زمنو ረሱል መላኩን ነው መልእክተኛ መላኩን ግልጽ የሚያደርግልን ምን በሚል ምን ዓይነት ከሊማሲዞ አን እዕቡዱ ላህ ወጅተኒቡ ጣዉት አይ እዕቡዱ ላህ ዋሕደሁ አላሃን በብቸኝነት አምልኩ ወትሩኩ ትው ዒባደተማሲዋ ከአላህ ውጭ ያለን አምልኮ ማለት ነው ፈሊ لازم نونجدي لازم تلك يتوحير تلكونو خلقت الخليقة فترتاتو تتفتروت وأرسلت الرسل ملك تنيو تتلاكوت وأنزلت الكتب مسافتو تشم يوردوت الله سبحانه وتعالى بسورة الأنبياء أنكس حيام مستلاي إهنني قرآن آيا بمدقف من وما أرسلنا من قبلك ከንተ በፊት አላክንም ሚን ከመልእክተኛ ኢላ ኑሂ ኢለይህ ወደ ርሱ በረአይ የገለጽን ቢሆን እንጂ አነሁ ጉዳዩ ምን የሚል ላ ላ ላኢላሃ ጌታ የለም ኢላ አነ እኔ ብሆን እንጂ ፈዕቡዱን ተገዙኝ የሚል አላሀን በብቸኝነት እንዲያመልኩ የሚጣራ የተውሂድ ትልቅ ተልኮ አሸክመን የላክን ቢሆን እንጂ ይላል አላህ يقرأ <applause> قرآن آيات تقل ملكة إن ملكت أن الله سبحانه يخبر أنه أرسل في كل طائفة وقرن من الناس رسولا بهولم زمن بهلهم زموش زند الله ملكة يندلعك قلز إيهون لنا على يدعوهم إلى عبادة الله وحده النزيع ملك تنيوش دكمو زم بلاو لش وات هذا اللي لا تلا تلك علامة pues سوتشين ودا توحيد اللي ودا وترك عبادة ما سوى كالله الله عبادة وتشين عملك شرك تكبرات وتشين نجاكمو ما درجات شون يمسكر على مالتنا فلم يزل ير يرسل الرسول إلى الناس بذلك منذ حدث الشرك في بني آدم في عهد نوح إلى أن ختمهم بمحمد صلى الله عليه وسلم الله سبحانه وتعالى شرك كتكثثبت زمن جمر منذ حدث الشرك في بني آدم انقدي شرك لما جمر يا غزي بنبي الله نوح عليه السلام زمن نو كذا زمن جمروا انقدي الله ملكتنيوچين لكوال معناتنو يزي هيا مناسباو ተያዥነቱ ከተውሂድ ጋር ምንድን ነው ብለል እናነሳ እንችላለን እነ ዳዕወተ ለ ተውሒድ ወናይ ን ሽርክ ወደ መጣራት ከሽርክ መከላከል የ ሙሂመቱ ጀሚዕ ሩሱል ወአትባዕህም ሰዎችን ወደተናወደ ተውሒድ መጣራትና ሰዎችን ከሽርክ መከልከል ይ አጠቃላይ የመልእክተኞች ትልቁ ተግባራቸው ነው የመለክተኞችን ብቻም ሳይሆን የእነርሱ ተከታይ ማለት ነው የሁሉም ሙስሊሞች ሱናን አጥብቀን ይዘናል የሚሉ ሰዎች ሁሌም ሊለፉበት ሁሌም ሊታገሉበት የሚገባው ቁልፍ አጀንዳ ተውሂድ መሆኑን ያስረዳናል ማለት ነው ከዚህ ቁርአን አያ እንግዲህ ብዙ ነገሮች እንማራለን አንደኛ አንል ህክመተ ሚን ኢርሳል ሩሱል ሄ ደዕወቱ ኢላ ተውሂድ ወነህ ዩአኒል መልክተኞች የተላኩበት ትልቁ ጥበብ ነው ነብያቶች መልክተኞች የተላኩበት ሩስሎች የተላኩበት ትልቁ ህክማ ወደ ተውሂድ መጣራትና ከሽርክ መከልከል መሆኑን ይሄ ቁርአን አያ ያስረዳናል በሁለተኛነት አነ ዲን አልአንቢያ ዋዱን ወሁወ እክላሱ ልዕባደት ላህ ወተርክ ሽርክ ወኢን እክተለፈት ሸራዑሁም እንግዲህ የነበሩበት ዘመን የነበሩበት ቦታ በየዘመኑ ደግሞ አልፎ አልፎ አንዳንድ ሸሪዓዎቻቸው ሊለያዩ ይችላሉ በመሰረታዊነት ግን በመሰረታዊነት ግን ተውሂዳቸው ተመሳሳይ ነው ዋሂድ ነው ያ ምንድን ነው አላህን በብቸኝነት መገዛትና ወተርኪ ሽርክ ሽርክ እንዲጠፋ መታገል የሁሉም ነቢያቶች ተመሳሳይ ባህሪ ነው ማለት ነው ኢንሻአላህ ሸሪያቸው ሊለያይ ይችላል የምንለው ለምሳሌ በበኒ እስራኤል ጊዜ የነበሩ ነቢያቶች አንድ ምሳሌ እንደው ላስረዳችሁ ልብሳቸው ነጃሳ ከነካው እንዳለ ልብሱን ቆርጠው ነበር የሚጥሉት ይሄ አንድ ምሳሌ ነው ይሄ እንግዲህ ህግም ነው አህካሞቻቸው ሊለያዩ ይችላሉ እንደየዘመኑ የዘመኑ በመሰረታዊው በተውሂድ ጉዳይ ላይ ግን ፈጽሞ ሁሉም ነብያቶች አንድ ነበሩ ማለት ነው በአንዳንድ አህካሞች ግን እንደየዘመኑ ሊለያይ ይችል እንደነበር ልንረዳ ይገባል ማለት ነው ሌላው ሶስተኛው ኢዞ ሙሸኒ ተውሂድ የተውሂድን ትልቅነት ያሳያል ይሄ አያ ወአነሁ ዋጅቡን ዓላ ጀሚዕ ልኡመም በሁሉም ህዝቦች ዘንድ ግዴታ መሆኑን እንረዳለን ማለት ነው ሶስተኛው የቁርአን አያ ወቀዳ ረቡከ ቀዳ ማለት አመረ ወወሳ عزوال عدرا على مالتنا إيه ربك الرب هو المالك المتصرف الذي رب جمع العالمين بنعمته رب بلو مالتن متصرف مالتنو. المالك يهلو نقر بالبيت يهلو نقر تنكباك بي الذي رب يا تنكبك بيهو جميع العالمين ዓለማትን በሙሉ ብኒዕመት በኒዕማው በጸጋው ዓለማትን በሙሉ የተንከባከበ ያለ ጌታ ማለት ነው ረብ ብሎ ማለት ወቀ ረቡከ ጌታህ ወስኗል፣ ደንግጓል አደራ ብሏል እያለ ነው ይህ ትልቅ የአላህ ስብንሁ ወተላ አደራ ነው ሁለት ትልልቅ አደራዎች ተጠቅሰዋል ምን ይላል አ አላ ተዕቡዱ ኢላ ኢያህ አንድ ትልቅ የገዘፈ ትልቅ አደራህ ነው ወቢልዋልደይን ኢሕሳና ይሄ ደግሞ ሌላው ሁለተኛው ትልቁ አደራ ነው ማለት ነው አላ ተዕቡዱ ኢላ እያህ አይ አንተዕቡዱሁ ወላ ተዕቡዱ ገይረሁ ማለት ነው እሱን ብቻ ልትገዙት እሱን ብቻ ልንገዙ ብለን ስንል ደግሞ ሌላና አካልም ላታመልኩበት ማለት ነው ይሄ ነው እኮ እሱም ብቻ እየተገዛነ ይላሉ ገጠር ያሉ ቤተሰቦቻችን ጌታችን አላህ ነ ይላሉ ግን ምን አላመጡም ወላ ተዕቡዱ ይረሁ በጎን ግን በሸፋ መልክ በምን መልክ ቀብር የሚያመልኩ ብዙ ሽርክ ላይ የሚወርቁ ቤተሰቦች አሉ ይሄ ጥንቃቄ ያስፈልገዋል ማለት ነው አንተዕቡዱ ኢላ እያህ እያህ ማለት እሱም ብቻ ልትገዙ ማለት ነው ወላ ተዕቡዱ ይረሁ የሚለውንም ያስይዘናል ማለት ነው ليلا ناكل لا تعمل هي مجمرة ادرانو يا الله تلك وسيانو ولا التنية وبالوالدين إحسانا أي وقضاء أن تحسنوا بالوالدين إحسانا لولا لا جوتشاتشو بقول تولو كما قضاء أن تعبدوه ولا تعبد غيره እሱን አላህን በብቸኝነት እንድናመልከው ሌላን አካል እንዳንገዛ እንዳናመልክ እንደከለከለን ሁሉ ለወላጆቻችንም በጎ እንድንል አላህ ትልቅ አደራ ሰጥቶናል ማለት ነው ይሄ እንግዲህ ምን ያክል የወላጆቻችን ሐቅ ከባድ እንደሆነ ያሳየናል ማለት ነው ወቢል ወሊደይኒ ኢህሳና ሲል እንግዲህ وقضى أن تحسن بالوالدين إحسانا كما قضى بعبادته وحده لا شريك له نقول الله إن يابس إن داننا قرى شرك اندانا متى أزيه آيا لا وعطف حقهما على حق الله تعالى دليل على التأكد كزو حق قرنو الله يهيزو يا متى يولاجن حق إيه من النوم يا يولاج حق بات أم كباد مالتنو على تأكدي حقهما وأنه أوجب الحقوق بعد حق الله كالله حق بمكتل تلك كبار حق بالومالت يولاجوج حق نو وهذا كثير في القرآن يقرن بين حقه عز وجل لذي من الله سبحانه وتعالى زي قرآن آيالي بن ملكت كسو حق غار أقرانتو يولاجوج حق يا وبين حق الوالدين كقوله تعالى

በሐዲስም ብንመለከት እንደዚሁ ይሄንን የቁርአን አያ ሊያረጋግጡልን የሚችሉ ሐዲሶችን ማግኘት እንችላለን ለምሳሌ በሰህ ሙስሊም ላይ ኢብኑ መስዑድ ምን ይላሉ ቃለ ሰአልቱ النبي صلى الله عليه وسلم نبيون ይላሉ አዩ الأعمال አሐቡ إلى አላህ ዘንድ ተወዳጅ ስራ ብሎ ማለት የትኛው ነው ይላሉ ይሏቸዋል በየጠየቅኳቸው ይላሉ ኢብኑ መስዑድ ቃለ? ነቢዩ ለህ ላቱ ወሰላም ምን አሉ አሰላቱ አላ ወቅት ሰላትን በወቅቷ በሰዓቷ መስገድ ነው አሉኝ ቁልቱ ማ አዩ ከዚያስ በመቀጠል የትኛው ነው ጥሩ ሥር አልኳቸው ለ ቢሩል ልዋልደይን ለላጆች መልካም ማዋል ነው አሉኝ ይሉ አዩ ከዚያስ በመቀጠል አልኳቸው ይላሉ አልጅድ ፊ ሰቢልላህ በአላህ መንገድ ላይ መዋጋት ጀሃድ መውጣት ነው ብለው ነገሩኝ ይላሉና በዚህ ሐዲስ እንግዲህ እንደምናየው የወላጆች ሐቅ በሁለተኛነት ተጠቅሷል ማለት ነው ሐደተኒ ቢሂን ወለው ስተዘድቱሁ ለዛደኒ አሁንም ቀጣዩ ማነው ነው ቀጣዩ ማን ነው ጠይቂያቸው ቢሆን ኖሮ ይጨምሩልኝ ነበር ይላሉ ኢብነ መስዑድ ማለት ነው እንደዚሁም አቢ በክራ بس لفوت حديث نبي عليه الصلاة والسلام ألا أكبركم بأكبر الكبائر كونجر هلو تلو كونجل ما نندهون من بلوال نبي عليه الصلاة والسلام قلنا بلا يا رسول الله نقرون مرحبا أنت يا الله ملك تنيالنا الشلال. قال الإشراك بالله با الله لاي ما قراتني مجمرا يا كبائر يكبائر كبائر مالتو وعقوق الوالدين ወላጆችን ማስከፋት ወላጆችን ማስቀየም ማለት ነው ቅ አ አክበር እንግዲህ ምን ያክል ከባድ ቅ ሁላችንም እንደተሸከምን ያሳየናል እንግዲህ ብዙ ዲሶች አሉ ካለን የጊዜ አንፃር እንግዲህ እዚህ ላይ ይወሰናለሁ ከዚህ የቁርአን አያ የምር እንረዳቸው አንዳንድ ነገሮች አሉ አንደኛ እነተውድ ሁ አወሉ ማ አመረ ላሁ ብህ ሚና ወህወ አወሉ ልቁቅ ልዋጅበት አላ ልዓብድ ብሎ ማለት እንግዲህ አላ ስብንሁ ወተላ ከዋጅባቶች ከግዴታዎች መጀመሪያ ያዘዘው ጉዳይ ቢኖር እሱ መሆኑን ከዚህ የቁርአን አያ እንረዳለን ወሁወ አወሉ ቁቅ ትልቁና የመጀመሪያው ግዴታ ነው አልዋጅባ አልዓብዲ በባሪያ ላይ የመጀመሪያው ግዴታ የመጀመሪያው ትልቁ የሚፈለገው ከባሪያው ይሄ መሆኑን እንረዳለን ማለት ነው للو هل عظمة الحق الوالدين حيث عطف حقهما على حقه وجاء في المرتبة الثانية للو يولا جوج حق من يأكل تلك تلك حق عند هنا كزي قرآن آية إن الرد على مالتنو الله سبحانه وتعالى يولا جوج حق النامبت كسو حق قار آية يزو عطف درقوني أو مالتنو. ሌላው ሶስተኛ ውጁቡ ልኤሕሳን ላ ልዋሊደይን ብጀሚዕ አንዋ ልሕሳን ሊአነሁ ለም የሶ ነውዓን ዱነ ነውዒን ሌላው ምንድነው ለወላጆች በጎ መዋል ግዴታ እንደሆነ ብጀሚ አንዋ ልሳን በሁሉም በጎ ነገራቶች በገንዘብ ሊሆን ይችላል የንግግር ሊሆን ይችላል በሥራ የሚገለጽ ሊሆን ይችላል ትእዛዝን በማክበር ሊሆን ይችላል ሲናገሩን በትዕግስት ማሳለፍ ሊሆን ይችላል ፍቅር በመስጠት ሊሆን ይችላል በንክብካቤ ሊሆን ይችላል በሁሉም በጎ ነገራቶች ወላጆችን መንከባከብ እንዳለብን ያሳየናል ማለት ነው ሌላው አራተኛው ተሕሪሙ ዕቁቅ ወላጆችን ማስከፋት ወላጆችን መስደብ ወላጆችን መገልመጥ ወላጆችን እንዲበሳጩ ማድረግ ሐራም መሆኑን ያሳየናል ማለት ነው ይሄ ቁርአን አያ ወላሂ ብዙ ጥንቃቄ ማድረግ አለብን ብዙዎቻችን ለሚስቶቻችን እያደላን እናቶቻችንን በጣም የምንበድል ሰዎች አለን አላህን እንፍራ እናቶቻችንን የምናሰቃያለን እናቶቻችንን ከቤታቸው እናስወጣለን በአባትና በእናት መካከል ገብተን ለአንዱ አዳልተን እናትና አባቶቻችንን የምንበድል ብዙ ሰዎች አለን ሓታ በእንክብካቤ እንኳን የምናዳላ ወደ አንዱ ሳይድ የምናደርግ ይሄ ሁሉ ጥሩ አይደለም ከዚሁ ዕቁቅ ልዋሊደይን ወላጆችን ከመበደል ወላጆችን ከማስከፋት ሚለው ውስጥ ይገባልና ትልቅ ጥንቃቄ ልናደርግ ይገባል ማለት ነው ኢንሻአላህ ሌላው አራተኛው የቁርአን አያ ወዕቡዱላህ ወላ ትሽሪኩ ቢሂ ሸይአ አላህን ብቻ ተገዙ ወዕቡዱላህ አላህን ተገዙ ወላ አታጀጋሩ ቢሂ ሸይአ አንዳችም ነገር ቅንጣት አከልብት ብትሆን ይላል ሱረቱን ኒሳን 36 ላይ

كالله وجه لنا أكل تاوتون طاغوتون مالتنا وبالله كالله غار كل فيما هو من خصائص الله يا الله من لا يبهري هنون لا الله بون عبادة للي لا مستت شرك يبال مالتنا إن شاء الله شيء يمن تلون قدي نكيرة في سياق النهي في سياق النهي فتعم فتعم الشرك كبيرته كبيره وصغيره ሸይአ የምንትለው እንግዲህ ነኪራናት መዕሪፍ አይደለችም። ይሄ መሆኗ ሁሉንም የሽርክ አይነቶች ትጠቀልላለች ማለት ነው ትንሹም ሚሆን ትልቁም ሽርክ ይገባል ማለት ነው አጠቃላይ እንግዲህ እዚ ቁርአናያ ጥቅላዊ መልክቱ የእምር ላሁ ስብናሁ ባደሁ ብባደትህ ዋደሁ ላሸሪከ ለህ አላ ስብሁ ወተላ እንግዲህ ባሮቹን سُنُبِتْ كَانَ دي گزو تأزاز إيسا تعالى مالتنو وينهاهو مَعَنِ الشرك كشرك إيكال كلال ولم يخص نوعا من أنواع العبادة من المعينات عبادة أينت لا شرك يفكر إلا الله لا دعاء ولا صلاة ولا غيرهما بدعامهم بصلاة بخوف بخشوع بتوكل شرك لقباء مالتنو በአጠቃላይ በሁሉም ዒባዳዎቻችን አላህን ብቻና ብቻ መገዛት ይኖርብናል ማለት ነው እንግዲህ ከዚህ የቁርአን አያ ብዙ ነገሮችን እንረዳለን የመጀመሪያው የምንረዳው ትልቁ ነገር ውጁቡ ኢፍራድ ላህ ብልዒባዳ አላህን በዒባዳ ብቸኛ ማድረግ ግድ መሆኑንና ሊአና ላህ አመረ ብዛሊከ አወለን ወ አከዱ ልዋጅባት አላህም እንግዲህ በዚህ ጉዳይ ላይ መጀመሪያ ያዘዘበት እና ከዋጅባቶች ከግዴታዎች ሁሉ ትልቅ አጽንኦት የሚሰጠው ተግባር እንደሆነ ያሳያል ማለት ነው አያው ሌላው ሁለተኛው የምንረዳው ነገር ተህሪሙ ሽርኪ ሽርክ ሐራም መሆኑን ለአን ነሃ نها አላህ እሱን ስለከለከለ ማለት ነው وهو اشد المحرومات حرام ክልክል ከሆኑ ነገሮች ሁሉ ደግሞ እጅግ ከባዱና ትልቁ ልንርቀው የሚገባው ራሱ መሆኑን መረዳት ነው ማለት ነው ሌላው ሶስተኛው አነ እጅትናብ ሽርክ ሸርጡን ፊ ስሐት ዕባዳ አንድ ዕባዳ ትክክለኛና ተቀባይነት ይኖረው ዘንድ አንዱና ትልቁ ሸርጥ ምንድነው ከሽርክ መራቅ ነው ለምን ሊአና ላ አምራ ልአምሮ ብልዕባደት አላ ስብሓን ወተላ በባዳ ማዘዝን ላይ ሲገልጽልን አብሮ ምንና አያይዞ አምጥቷል ብነይ ን ሽርክ ከሽርክ አብሮ አስጠንቅቆ አምጥቷል ማለት ነው ስለዚህ ዒባዳዎቻችን ተቀባይነት ይኖራቸው ዘንድ ከሽርክ መራቅ ሌላው ትልቁ ግዴታችን ነው ሌላው አራተኛው አነ ሽርከ ሓራሙን ቀሊለሁ ወከቢረሁ ሽርክ እንግዲህ ትልቁም ትንሹም حرام نو لأن كلمة شيئا نكيرة في سياق النهي فتعم كل ذلك شيئا يمن تلوكال كلهم يشركين توج كل كلمة مهونات شون تاسيا لتشنا مالتنو نو بزي قرآن آية من الرد أنه لا يجوز أن يشرك مع الله أحد في عبادتي كالله قال الله عبادة سندر كالسجر من منجر قر المشجرات አብረን ከአላህ ጋር ሌላናካል ልናመልካ ይገባም ላ መለኩ ወላ ነቢዩን መላእክትም ሁን ነብይ ሁን ወላ ሳሊሑን ሚን ልአውልያ ወላ ሶነም ደጋግሶችም ቢሆኑ ጣዖታትም ቢሆኑ ሊገባ ይገባውም ማለት ነው ለምን ሊአነ ከሊመተ ሸይአ ዓማ ሸይአ የምንትለዋ ቁርአን ውስጥ ዓምናት ሁሉንም ከአላህ ውጭ ሊመለኩ የሚገባቸውን ነገሮች ሁሉ ስለምንትከለክል ማለት ነ እንሻ ሌላው እንሻ አላህ የመጨረሻ የምናየው የቁርአን አያችን ቁል ብለህ በላቸው ያሙሐመድ ታለውኑ አትሉማ ሐረመ ረቡኩም ጌታችሁ በእናንተ ላይ እርም ያደረጋችሁን አነብላችኋለሁ በላቸው የሚለው ነው አላትሽሪኩ ብህ ሸይአ በአላህ ላይ ምንም ነገር ላታጀጋሩ የሚለው እንግዲህ ቀዳሚ ነው እዚ የቁርአን አያ ላይ ሌላው እና የመጨረሻ የቁርአን አያችን እንግዲህ ደግሞ ከሱረቱል አንዓም አንቀጽ 151 እስከ አንቀጽ 153 ላይ የቀረበው አያ ነው እንግዲህ ያው ለመግቢያው ክፍል እንግዲህ ሼኹ የተጠቀሙት የተውሂድ ጥሪዋ ነው ብቻ ነው ቁል ተዓላ ወአትሉ ማሐረመ ረቡኩም አለይኩም አላ ትሽሪኩ ቢሂ ሸይአ እዚች ላይ ነው ትኩረት ያደረጉት وبالوالدين إحسانا يملوم كدم بلو تبرار مَا ابن كثير إهن قرآن آيا سيابرار من لالو قال ابن كثير يقول الله تعالى لنبيه ورسوله محمد صلى الله عليه وسلم الله لنبي عليه الصلاة والسلام من لا قل بلهبلات يا محمد أنت محمد هوي لهؤلاء المشركين الذين عبدوا غير الله كالله وجي أكل أكال لم يملكوا تلا مشركوش بله بلاتشو قل تعالوا يميلوا مالتنا وحرموا ما رزقهم الله الله يسد أتشون إرميا وقتلوا أولادهم لجو تشون يمي كان هي يك أبروس لنا ይሄ ሁሉ እንግዲህ ትክክለኛውን የነብያቶችን ፍኖት በመሳታቸው የመጣባቸው ጉድ ነው ወኩሉ ذلك فعلوه ቢአራእህም بارائهم ይሄ ሁሉ የመጣባቸው ምንድነው በየተበላሽ አመለካከታቸው ትክክለኛውን የተውሂድ መንገድ በመሳታቸውና ወተስዊል الشيطان ለሁም شيطان ለነርሱ የሚሰሩትን ስራ መልካም አድርጎ ስላሳያቸው ማለት ነው ስለዚህ በለህ በላቸው ተዓለው አይ ሃልሙ ወአቅቢሉ ኑ ወደኔ ዙሩ ተመልከቱ ወደኔ ተሰባሰቡ ኑ ቶሎ ላንብብላችሁ ልንገራችሁ በላቸው ይላል አላ አይማሐረመ ረቡኩም ዓለይኩም አይ አቁሱ ዓለይኩም ወአኽቢሩኩም ብማ ሐረመ ረቡኩም ዓለይኩም ሐቃ አላህ ላይ ዕርም ያደረገባችሁን በትክክል እንዲሁ ዝም ምብሎ በተረተረት በውሸት በጥርጣሬ ሳይሆን ወህይን መሰረት አድርጌ ኑ ልንገራችሁ በላቸው ላ ተከሩሶን ወላ ظنا በል وحي ሚንሁ ወአምሩን ሚን عنده ከአላህ በሆነ ትእዛዝ ኑ ልንገራችሁ በለ በላቸው ይላል الله እንግዲህ የመጀመሪያው ምንድን ነው አላ ተሽሪኩ ብህ ሸይአ የመጀመሪያው እንግዲህ ቁርአኑ ላይ የተጠቀሰውና የእኛም ትልቁ መልክታችን የሚንጠለጠለው በአላህ ላይ ቅንጣት ተክል ላታጋሩ ይህ ነው የመጀመሪያው ተውሂድ ነው የመጀመሪያው ጥሪ መሆኑን የሚያሳየው ማለት ነው በመቀጠል እንግዲህ ቀደም ብለን እንዳየነው ከወላጆች ጋር ተያያዥነት ያለውን ጉዳይም ቁርአኑ ያነሳል ማለት ነው ابتدا ተዓላ هذه الايات المحكمات بتحريم الشرك والنهي عنه ፈሐረመ ለይና አንንሽሪከ ብህ ሸይአ እንግዲህ አላ ስብንሁ ወተላ ይቺን የቁርአና አያ ሽርክን እርም በማድረግ አምልኮን ለሱ ብቻ ማድረግ እንዳለብን በማስጠንቀቅ ጀመረ ማለት ነው ወማ አባሐ ተላ ሊዕባድህ አንዩሽሪኩ ብህ ሸይአ አላ ስብንሁ ለባሮቹ የትን ቦታ በመቼውም ጊዜ በሱ ላይ እንዳሻርኩ የፈቀደበት አንቀጽ የለም ማለት ነው ፈኢነ ሊከ ይሄ ሽርክ ብሎ ማለት አለሙ ልሚ ወአቅበሁ ልቀቢህ የበደል ሁሉ በደል ያስቀያሚ ነገሮች ሁሉ አስቀያሚ ብሎ ማለት ሽርክ መሆኑን ያሳየናል ማለት ነው ከዚያ ቁርአኑ እንግዲህ ይቀጥላል ነቢዩ ለህ ወሰላም እንግዲህ እንዲነግሯቸው አላ ያዘዛቸው ብዙ በእነርሱ ላይ እርም የተደረጉ ተግባራቶች አሉ ማለት ነው ወቢልዋሊደይኒ ኢሕሳና በወላጆቻችሁም ላይ በጎ ልትሉ ነው ብሎ አሁንም መልሶ አላ ስብሓንሁ ወተላ ቀደም ባለው አያ እንዳየ ነው ከእርሱ ትእዛዝ ጋር ከእርሱ ሐቅ ጋር የወላጆችን ሐቅ አያይዞ አመጣው ማለት ነው ቁርጡቢ የወላጆች ሐቅ ጋር ተያይዞ እንግዲህ አነሷት አንዲት ጠቃሚ ነጥባለች ወቢልዋሊደይን ሳና አልኢሕሳኑ ኢላልዋሊደይን ለወላጆች በጎ መዋል ብሎ ማለት ይላሉ ቢሩሁማ አንዱ መልካም መዋል ነው መገለጫው ሁለተኛው ወሕፍዝሁማ መጠበቅ አደጋ እንዳይደርስባቸው ጥሩ ነገር እንዲያገኙ ሁሌም መንከባከብ ወስያነቱሁማ ከመጥፎ ነገር ልንከላከልላቸው ይገባል ሦስተኛው ይሄ ነው ለወላጅ በጎ መዋል ብሎ ማለት ይላሉ አራተኛው ወእምትታሉ አምርህማ ትዕዛዛቸውን ማክበር ወኢዛለቱ ርቅ አንሁማ ከእነርሱ ላይ ባርነትን ማስወገድ ባሪያ ከሆኑ ወይም አስቸጋሪ ሥራ ላይ ካሉ ሕይወት ለእነርሱ በጣም ከባድ ከሆነች ለእነርሱ መስዋትነት መክፈል ያስፈልጋል አሁን ላይ ግን እየተሠራ ያለው ወላጅን ወደ ጎን ጥሎ የራስን ሕይወት ማሯሯጥ ብቻ ነውና ይሄ ትኩረት ሊደረግበት ይገባል ማለት ነው ሌላው የእነርሱ አዛዥ የበላይ ተቆጪ ነሱን ገልማጭ እንዲህ እንዲህ አይነት አስከፊ ባህሪያቶችንም በእነርሱ ላይ ማሳየት ተገቢ እንዳልሆነ ያሳያል ሌላው በዚሁ አያ ላይ እንግዲህ የተጠቀሰው ወላ ተቁቱለ አውላደኩም ልጆቻችሁን አትግደሉ ሚን ኢምላቂን ነሕኑ ነርዙቁኩም ኢያሁም ኢምላቅ ማለት ሚን ኸሽየቲ ኢምላቅ ማለት ነው በሌላ አያ እንደተነገረው ፈቅር ማለት ነው دهنتن بمفرات لجو تشاتشهون اتقدلو اهم من قريه الله بنان تلاي ارمي ادر رقونا ويالو نبيو عليه الصلاة والسلام اندي نقرو اجرو اه تأزاز ستو الله بزي آيا إيه لاي يقتل الله ولا تقربوا الفواحش ما ظهر منها وما بطن نهي عام من قالو ابن عطيه ايه يقرا إيه انا بزيه سورة الأنعم لا يالي آية نهن عم نهي عم عن جميع الأنواع الفواحش وهي المعاصي فواحش بلو مالة ونجل معاصي المعاصي نو وظهر أه وبطن حالتان تستوفيان أقسام ما جعلت له من الأشياء نقري بغلس ان بدبك كان نرزا ان الله بزيه قرآن آية ከፈዋሂሽ እንዲርቁ ከወንጀል እንዲርቁ በቁርአኑ እየገለጸ ያለው ማለት ነው በመቀጠልም ወላተቁትሉነፍስለቲ ነፍስን አትግደሉ ሐረም ላህ አላህ በእናንተ ላይ እርሜ ያደረጋትን ኢላ ብልሐቅ በሐቅ ብቻ ሲቀር እንጂ እንዲሁ ዝም ብላችሁ በሆነ ባልሆነው የሰው ደም አታፍስሱ በላቸው ብሎ እንግዲህ እንዲነበብ ነቢዩ ለህ ሰላት ወሰላም እንዲነግሩ የታዘዟቸው የተለያዩ ንግግሮች እንግዲህ ሀሳቦች እነዚህ ናቸው ማለኩም ዛሊኩም ወሳኩም ብህ ላዓለኩም ተዕቂሉን ይላል አላ ዛሊኩም ኢሻረቱን ኢላ ሀዚህ እነዚያ ሃራም ነገሮች በእናንተ ላይ እርም ያደረጋቸው ነገሮች የተባሉትን እንግዲህ እቺ ሊኩም የምንትለዋ ማለት ነው ወልወስየቱ አልአምሩ ሙؤከዱ لሙቀረር ትልቅ ኑዛዜ ማለት ነው ትልቅ አደራ ማለት ነው ሊኩም ወሳኩም አ አደራ የሚላችሁ በእነዚህ ተግባራቶች ናችሁ ለዓለኩም ተዕቂሉን ታውቁ ዘንዳ ይላል መን ሰሚع ሃذህ اልወصያ ዩረጂ ውቁع አثር اልዓቅሊ ባዕድሃ እንደ ማለት ነው አላህ ስብን ወተላ እንግዲህ ከተውሂድ ጥሪ ጋር አያይዞ ሌሎች አስከፊና ሐራም የሆኑ ተግባራቶችም አብረው ሽርክ ጋር አስከፊ ችግሮች ስለሆኑ እንዲቆሙ በዚህ የቁርአን አያ ለሙሽሪኮች ጥር ይቀርቧል ማለት ነው እንግዲህ እንሻአላ ዛሬ ያየናቸው አምስቱም የቁርአን አያ ሁሉም ቅድሚያ የሰጡት አላህ Subhanahu Wa በብቸኝነት እንዲመለክ ነው በተደጋጋሚ ጊዜ እንዳየነውም በተደጋጋሚ ጊዜ ቁርአንም ላይ እንደተገለጸውም የመጀመሪያውና ትልቁ የሰው ልጆች ትልቁ ዋጅባት ተውሂድ መሆኑን ያሳያል በዚያው ልክ ደግሞ ሊጠነቀቁት ሊርቁት ሊያስወግዱት የሚገባው ሽርክ ተግባር መሆኑን እንሻላህ በዛሬው ትምህርታችን አይተናል ማለት ነው የዛሬው ትምህርታችን እንግዲህ ምን ይመስላል ወሰለላሁ ወሰለም አላ ነብይና ወሰለም ወበረካቱ